ወደ መጨረሻው የለቱ ዝርዝር ጉዳያችን አለፈን። ክብራን ተመልካቾች፣ ዘንድሮ የመማሪያ ደብተር ዋጋ ከሌሎች የትምህርት ግብዓቶች አንጻር መጠነኛ ቅናሽ ታይቶበታል ተብሏል። የጀመርነው የ2017 አዲስ ዓመት መስከረም ወር ተማሪዎች ወደ ትምህርት ቤት የሚገቡበት እንደመሆኑ ወላጆች በዚህ ወቅት የተለያዩ ለትምህርት የሚረዱ ቁሳቁሶችን ይሸምታሉ። ታዲያኛም በተለያዩ አዲስ አበባ ገበያዎች ተዘዋውረ ለ2017 የትምህርት ዘመን የመማሪያ ቁሳቁሶች ገበያ እንዴት ይሆን የሚለውን ለመቃኘት ሞክረናል። የዳግማዊት ደረጀ ጥንቅር ነው። ቦርሳ በጣም ተወዷል። ደብተር ከእንደ ዛሬ አመቱ ነው፣ ብዙም አልጨመረም። ቦርሳ እስከ 2000 እስከ 1800 ነው። በቃ ደህና ቦርሳ። እንግዲህ አሁን ላይ ከባለፈው አመት ጭማሪ ሁሉም ነገር አድርገዋል። አሁን እኔ የልጆች የምሳ እቃና ምንድነው አይሚን ኮዳ ምናምን የውሃ እቃ ነው ገዛ የመጣሁት፣ ግን ያው ጭማሪ አድርገዋል። ከባለፈው አመት በእጥፍ የሚያክል በሚባል ጭማሪ አድርገዋል። የደብተር ዋጋ ይሻላል። ደብተር ገዝተናል፣ ቀንሷልም ባይሆንም ያው ተመጣጣኝ ዋጋ ነው። ያለው የገበያ ሁኔታ ምንም አይልም ከአምና፣ እንዲሁም ጥሩ ነው፣ ይሻላል። ደብተር ትንሽ ቀንስ ብለዋል። ሌላው ነገር እንዳለ ጨምሯል ትንሽ፣ ያው የተወሰነ ብዙም ባይባል የተወሰነ ነገር። እርሳስ ከለር የልጆች ግብዓት እና መቅረጫ ኮምፓስ ምናምን ጨምሯል። ካምናው ዘንድሮ ጨምሯል። ደብተር ራዲካል ደግሞ ከአንድ እስከ ሁለት አለ። ሲኒየርም ከአንድ እስከ ሁለተኛ አለ። አሁን በአሁኑ ሰዓት ራዲካል ያሉ ገበያ አንደኛው እስከ 600 ብር ነው፣ ሁለተኛው 550 ነው። ሲኒየር ደግሞ ፒፒ አለ። ገበያ ዋጋው ደግሞ 550፣ ኢንዱኒዥያ ደግሞ ልባጁ 450። ሲነር ላይ በአንደኛው ደብል ከበሩ ነው፣ ፒፒ ይባላል። እሱ 550 ነው የሚሸጠው። ራዲካል በአንደኛው 600 ነው የሚሸጠው። የዩኒፎርም ገበያ ያው ብዙ አልጨመረም፣ ተመጣጣኝ ነው። ብዙ የጨመረ ነገር የለም። ያው አምና በሸጥንበት ነው እስካሁን እየሸጥን ያለ ነው።